ሰበር ዜና የደብረ ታቦር ከተማ በኃይል አፈና ለመፈጸም ከመጣው የአገዛዙ ኃይል ነጻ ወጥቷል ሲሉ ነዋሪዎች ተናገሩ። አሁን ላይም ዓለም ሳጋ በሚባል ጫካ ውስጥ ከባድ የተኩስ ልውውጥ እየተደረገ ነው ተብሏል። የአማራ ፋኖ በጎንደር ቴድሮስ ብርጌድ በመከላከያ ስም የሚንቀሳቀሰውን የአብይ ጦርና መኪና ማርኳል። የ37ኛ ክፍለ ጦር 5ኛ ሜካናይዝድ ብርጌድ የጦር አዛዥ የነበረው ኮሎኔል ያደታ በራያ ግንባር እስከ ወዲያኛው ተሸኝቷል። በሌላ በኩል ከአዲስ አበባ ወደ አማራ ክልል ወሎ ሸዋና ጎጃም መስመር የብልጽግና ኮማንዶ ተጭኖ መውጣቱ ተሰምቷል። ጤና ይስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ ይያልን። አሁን ለሰዓቱ የደረሱንን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከሆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችም የምናርሳችሁ ይሆናል። አብራችሁን የደብረ ታቦር ከተማ በኃይል አፈና ለመፈጸም ከመጣው የአገዛዙ ኃይል ነጻ ወጥቷል ሲሉ ነዋሪዎች ተናገሩ። አሁን ላይ ዓለም ሳጋ በሚባል ጫካ ውስጥ ከባድ የተኩስ ልውውጥ እየተደረገ ነውም ተብሏል። በደብረ ታቦር በኃይል አፈና ለመፈጸም ከመጣው የአገዛዙ ኃይል ሐምሌ 26 2015 ከጠዋቱ 3 ሰዓት ተኩል ጀምሮ ለሰዓታት ከተደረገው ራስን የመከላከል ተጋድሎ በኋላ ከተማው ነጻ ወጥቷል ሲሉ ነዋሪዎች ተናግረዋል። ነዋሪዎቹ እንደገለጹት በፋኖና በህዝቡ የአልሞት ባይ ትግል ከደብረ ታቦር ተገፍቶ እንዲወጣ ተደርጓል። አሁን ላይም በደብረ ታቦርና በአለም በር መካከል በሚገኘው ዓለም ሳጋ በሚባል ጫካ ውስጥ ከባድ የተኩስ ልውውጥ እየተደረገ ነው ተብሏል። የፎገራ ፋኖም የትግሉ አጋር በመሆን ወደ ዓለም ሳጋ ለገባው ኃይል ያጸፋ ምላሽ እየሰጠ ነው ተብሏል። አንድ የዓይን እማኝ እንደገለጹት የሟችና የቁስለኞች ቁጥር እየጨመረ ነው ሲሉ ገልጸዋል። እሳቸው እንኳን በሐምሌ 26 2015 በነበረው ተኩስ ከአገዛዙ ጦር በተተኮሰ ጥይት አንድ ሲቪል ተገድሎ አስከሬን አንስተዋል። ሁለት የቆሰሉ ሰዎችን አንስተው ወደ ሕክምና ልከዋል። የአገዛዙ ኃይል ከባህር ዳር ወደ ደብረ ታቦር መግቢያ በኩል ባሉ የኮንዶሚኒየም ቤቶች ላይ ዙ 23 በመጠቀም በተስፋ መቁረጥ ውስጥ ስለመተኮሳቸው፣ ነገር ግን የደረሰ ጉዳት አለመኖሩም ተገልጿል። ወደ ከተማ በመግባት ተኩስ እንዲከፈት ያደረገው ይህ ኃይል ሲቪሎችን ጭምር እንዲጎዱ አስቦ ሊሆን እንደሚችል ተገማች ነው ያሉት ሌላኛው አስተያየት ሰጭም፣ አሁን ላይ በነቃ የህዝብ ተሳትፎ የታገዘው ፋኖ ከከተማ በማስወጣት ዓለም ሳጋ ጫካ በማስገባት እየተፋለሙ ይገኛሉም ብለዋል። በሌላ በኩል የአማራ ፋኖ በጎንደር ቴድሮስ ብርጌድ ከህፃን ደፋሪው ከአማራ ጠሉ የብልጽግና ፓርቲ ወታደር ጋር አንገት ለአንገት ተናንቋል። በከተማው በተለይ በአይራና በአየር ማረፊያው አካባቢ ከባድ ውጊያ እየተካሄደ መሆኑን ለማረጋገጥ ተችሏል። ከረፋዱ 4 ሰዓት ጀምሮ በተከፈተው ውጊያ በርካታ የብልጽግና ፓርቲ ወታደሮች መደምሰሳቸውንና ወታደራዊ ተሽከርካሪዎች መውደማቸው ተገልጸዋል። እንዲሁም በጎንደር ከተማ የአማራ ፋኖ በጎንደር ቴድሮስ ብርጌድ በመከላከያ ስም የሚንቀሳቀሰውን የአብይ ጦርና መኪና ማርኮታል። በሌላ በኩል እነ ምርኮኛው ብርሃኑ ጁላ የሀገር ጠባቂ መሆን ያለበትን ሰራዊት የአብይ አህመድ ስልጣን ጠባቂ አድርገው በህዝብ ላይ አዝምተውታል። በዚህም ከእዝ እስከ ቡድን አመራርና አባል ድረስ እየተጎዱ ነው። የ37ኛ ክፍለ ጦር 5ኛ ሜካናይዝድ ብርጌድ የጦር አዛዥ የነበረው ኮሎኔል ያደታ በራያ ግንባር እስከ ወዲያኛው ድረስ ተሸኝቷል። ከአዲስ አበባ ወደ አማራ ክልል ወሎ ሸዋና ጎጃም መስመር የብልጽግና ኮማንዶ ተጭኖ መውጣቱ ተሰምቷል። በአማራ ላይ የሰራዊት ክተት አዋጅ እያደረገ ያለው ብልጽግና ከአዲስ አበባ ልዩ ኮማንዶዎችን ጭኖ መውጣቱን የዓይን እማኞች ጠቁመዋል። ልዩ ኮማንዶዎቹ ከአዲስ አበባ ወደ አማራ ክልል ሸዋ፣ ወሎና ጎጃም መግቢያ በሮች ማምራታቸውም ተገልጿል። ህዝቡ ጥንቃቄ በተሞላበት እንዲንቀሳቀስና አካባቢውን በመዝጋት ትግሉን እንዲያስኬድም ተጠይቋል። የሰሜን ጎንደር ዞን ብልጽግና ፓርቲ ኃላፊ ይመር ስዩም የተባለው በጠለምት ማንነት ዙሪያ እንወያይ በሚል ከአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርጌድ ፋኖችን ሰብስበው ነበር። ይመር የተባለው የአብይ አሽከር በጠለምት ህዝበ ውሳኔ እንዲደረግና እናንተም ህዝበ ውሳኔው እንዲሳካ ደግፉን የሚል ሀሳብ ሲያቀርብ፣ ፋኖቹ በመስዋዕትነት የተመለሰውን የጠለምት አማራነት ለህዝበ ውሳኔ አይቀርብም ብለዋል። ጠለምት እኛ የደም ዋጋ ከፍለንበታል፣ ጓዶቻችን የህይወት መስዋዕትነት ከፍለውበታል፣ በጉዳዩ በፍጹም አንስማማም ብለዋል። እንደዚህ አይነት ሀሳብ እንዳለ ብናውቅ ስብሰባው ላይ አንገኝም ነበር የሚልም ምላሽ ሰጥተዋል። የአማራ ልዩ ኃይል አባላት በበኩላቸው እኛን ያፈረሳችሁን ጠለምትን አሳልፎ ለመስጠት መሆኑን እናውቅ ነበር። ጠለምትን አሳልፋችሁ ከሰጣችሁ ወይም ህዝበ ውሳኔ ለማድረግ ከሞከራችሁ በፍጹም የማንስማማ መሆኑን ልታውቁ ይገባልም ብለዋል። ይመር ስዩም የተባለው ግለሰብ የዞኑ የመንግስት ሰራተኞችን ሰብስቦ ህዝበ ውሳኔ እንዲደረግ ለማሳመን ጥረት አድርጓል። የመንግስት ሰራተኛውም ከፍተኛ ተቃውሞ አሰምቷል። ጠለምት አማራ መሆኑን
ታሪክ የሚመሰክረው ራሱ የጠለምት ህዝብም የሚናገረው እውነት ሆኖ ሳለ ለምን ለድርድር አቀረባችሁት? ያን ሁሉ መስዋዕትነት የከፈለው የሰሜን ጎንደር ወጣት አደራስ የጠላችሁት ለህዝብ ውሳኔ አቀረባችሁት? ጠለምት ቀይ መስመራችን ነው ስትሉ ቆይታችሁ አሁን ምን ተገንቶ ነው የሚሉ ጥያቄዎችን ቢያነሱም ይመር ምላሽ መስጠት አልቻለም። የህዝቡን ፍላጎት ወደ ጎን ገፍታችሁ የብልጽግና ተልእኮ ልታስፈጽሙ መንቀሳቀሳችሁ በእጅጉ ያሳዝናልም ብለዋል። ከዚህ ስራችሁ ተቆጠቡ፣ ጠለምት ለድርድርም አይቀርብም ሲሉ ምላሽ ሰጥተዋል። መድረኩን ሲመራው የነበረው የዞኑ ብልጽግና ኃላፊ ይመር የተባለው ግለሰብ የጠለምት ማንነት በህዝበ ውሳኔ ይረጋገጣል በማለት የአብይን ትእዛዝ እንደሚያከብርና የዞኑ አስተዳዳሪ አቶ ያላለም ፈንታውን በምክር ቤት ያቀረቡትንና አመቱን ሙሉ የደከሙለትን የጠለምት አማራነት አቋም እንደሚቀይር በእብሪት ተናግረዋል። በጠለምት ምንም አይነት ነዋሪ እንዳልተፈናቀለ አካባቢውን ለቆ የወጣው የወያኔው ጨፍጫፊ ታጣቂ መሆኑን እያወቀ በማያሳዝን ሁኔታ የወያኔ ታጣቂዎች ወደ ጠለምት ተመልሰውና አካባቢውን በመከላከያ ቁጥጥር ስር ሆኖ ህዝበ ውሳኔ እንደሚደረግም ለተሰብሳቢው አሳውቀዋል። የተወደዳችሁ አድማጭ ተመልካቾቻችን አሁን ደግሞ ከባህር ማዶ ዳገኛናችሁ መረጃዎች ይዘናችሁ እናልፋለን። ሩሲያ በኦደሳ ግዛት በወደብና እህል ማከማቻ ላይ ጥቃት አደረሰች። ጥቃት መፈጸሙን በቴሌግራም ገጻቸው የገለጹት የኦደሳ ግዛት አስተዳዳሪ ኦሊህ ኪፐር በሰው ላይ የደረሰ ጥቃት የለም ብለዋል። ሩሲያ ከዚህ ስምምነት የወጣችው ሩሲያን የሚመለከተው የስምምነቱ ክፍል ተግባራዊ አልሆነም በሚል ምክንያት ነበር። ሩሲያ በፈጸመችው የድሮን ጥቃት በኦደሳ ወደብና እህል ማከማቻ ላይ ጉዳት አድርሳለች። ሩሲያ በደቡባዊ ዩክሬን ጠረፍ ላይ በሰነዘረችው የድሮን ጥቃት የእህል ማከማቻዎችን እንዲቃጠሉ ማድረጓን ሮይተርስ ዘግቧል። ጥቃት መፈጸሙን በቴሌግራም ገጻቸው የገለጹት የኦደሳ ግዛት አስተዳዳሪ ኦሊ ኪፐር በሰው ላይ የደረሰ ጥቃት የለም ብለዋል። የዩክሬን ሚዲያዎች እንደዘገቡት ከጥቁር ባህር የተነሱት ድሮኖች ለዩክሬን ቁልፍ የሆነውን የኦደሳ ወደብ አጥቅተዋል። እንደ ሚዲያዎቹ ዘገባ ከሆነ ስምምነቱ ጊዜ ካለፈበት በኋላ ለመጀመሪያ ጊዜ በርካታ መርከቦች ወደ ወደቡ ደርሰዋል። ሩሲያ ከዚህ ስምምነት የወጣችው ሩሲያን የሚመለከተው የስምምነቱ ክፍል ተግባራዊ አልሆነም በሚል ምክንያት ነው። ሩሲያ ስምምነቱን እንድታድስና እህል ወደ አፍሪካ እንዲገባ የአፍሪካ መሪዎች በሴንት ፒተርስበርግ ጉባኤ ላይ የሩሲያውን ፕሬዝዳንት ፑቲንን ጠይቀዋል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። አማራ የሚሉት ጠቢብ እናቱ የፍቅር ሆና አባቱ የፍቅር ሆኖ ቢጣላ እንጂ ከጥላቻ ፎክሮን ኑረድ ካለ አንዱ 50 ይገላል እንኳን ብቻ ለብቻ። ፍቅር ነህ ያሉት እንደሆን ራሱን መስዋዕት አድርጎ ለፍቅር አንገት ይሰጣል። ጠላት ነህ ያሉት እንደሆን ጠላቱን መሬት አጋድሞ በነዲስ እሳት ያነዳል። ነዳጅ የነዳጅ ቅሪት የበላይ ሰፈር ታዳጊ የምኒልክ ቤት አራዳ በፍቅር ካልመጣህለት ሰይጣን ያንበረክካል እንኳንስ ልክስክስ ባንዳ። አማራ የሚሉት ጠቢብ እናቱ የፍቅር ሆና አባቱ የፍቅር ሆኖ ቢጣላ እንጂ ከጥላቻ ፎክሮን ኑረድ ካለ አንዱ 50 ይገላል እንኳን ብቻ ለብቻ። ፍቅር ነህ ያሉት እንደሆን ራሱን መስዋዕት አድርጎ ለፍቅር አንገት ይሰጣል። ጠላት ነህ ያሉት እንደሆን ጠላቱን መሬት አጋድሞ በነዲስ እሳት ያነዳል። ነዳጅ የነዳጅ ቅሪት የበላይ ሰፈር ታዳጊ የምኒልክ ቤት አራዳ በፍቅር ካልመጣህለት ሰይጣን ያንበረክካል እንኳንስ ልክስክስ ባንዳ። አማራ የሚሉት ጠቢብ እናቱ የፍቅር ሆና አባቱ የፍቅር ሆኖ ቢጣላ እንጂ ከጥላቻ ፎክሮን ኑረድ ካለ አንዱ 50 ይገላል እንኳን ብቻ ለብቻ። ፍቅር ነህ ያሉት እንደሆን ራሱን መስዋዕት አድርጎ ለፍቅር አንገት ይሰጣል። ጠላት ነህ ያሉት እንደሆን ጠላቱን መሬት አጋድሞ በነዲስ እሳት ያነዳል። ነዳጅ የነዳጅ ቅሪት የበላይ ሰፈር ታዳጊ የምኒልክ ቤት አራዳ በፍቅር ካልመጣህለት ሰይጣን ያንበረክካል እንኳንስ ልክስክስ ባንዳ። አማራ የሚሉት ጠቢብ እናቱ የፍቅር ሆና አባቱ የፍቅር ሆኖ ቢጣላ እንጂ ከጥላቻ ፎክሮን ኑረድ ካለ አንዱ 50 ይገላል እንኳን ብቻ ለብቻ። ፍቅር ነህ ያሉት እንደሆን ራሱን መስዋዕት አድርጎ ለፍቅር አንገት ይሰጣል። ጠላት ነህ ያሉት እንደሆን ጠላቱን መሬት አጋድሞ በነዲስ እሳት ያነዳል። ነዳጅ የነዳጅ ቅሪት የበላይ ሰፈር ታዳጊ የምኒልክ ቤት አራዳ በፍቅር ካልመጣህለት ሰይጣን ያንበረክካል እንኳንስ ልክስክስ ባንዳ።